እያንዳንዳችሁ ይዛችሁት የመጣችሁትን በእምነት ወደ እግዚአብሔር ቅባት ይዛችሁ መጣችሁ ከሆነ እነግራችኋለሁ ከዚህ ስትወጡ መስክርነት ይዛችሁ ትወጣላችሁ። ምክንያቱ እግዚአብሔር አምላክ ዛሬ የቅባት ቀን ነው ብሎኛል። ከቅባቱ ውፍረት የተነሳ ቀንበር ይሰበራል። እንግሊዘኛው መጽሐፍ ከአኖይንቲንግ ከቅባቱ አሁን ከምንለው ነገር የተነሳ ነው የሚለው። ከቅባቱ የተነሳ ማንኛውም በእግዚአብሔር ፊት ቀንበር የሆነባችሁ ነገር ይሰበራል። አዋጅ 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 አዋጅ! እግዚአብሔር አምላክ ዛሬ የናንተን ቀንበር በወፍራም ቅባት ይሰብረዋል። አደባባይ ላይ እስካሁን ያጎበጠህን እስካሁን ያጎበጠሽን እንጨት እንደሚሰበር አሁን ይሰብረዋል። አንድ ሰው ይጮህና ይሰበር ይላል። ባሬ ከፊቱ አንድ ሳራ ያስተር እየጨረሰ እንደሚሄድ እሳቱ ከፊትሽ ያልፋል። በፊት ያለውን ጠላት እየጨረሰ ያልፋል ነው የሚለው። ቅባት እግዚአብሔር ለቤተክርስቲያን እግዚአብሔር ለምድሪቱ እግዚአብሔር በሚታየውም በማይታየውም ዓለም ላይ በኃይል እንዲያልፍ የፈቀደው መለኮታዊ ጉልበት ነው። ሰው አማኝ ፍጥረት ዓለም ላይ ያለው ሁሉ በእግዚአብሔር ቅባት ወይም አሁን በመናገረው የቅባት ኃይል እንዲያመን ወይም እምነቱን እንዲያደርግ እግዚአብሔር ይፈልጋል። ለዚህ ነው እግዚአብሔር ቅባት ኃይል እንደሆነ ይናገርና እግዚአብሔር አምላክ በአዲስ ኪዳን ላይ ሲናገር የሰው ሁሉ እምነት የሰው ሁሉ ዘር ሰው የሚባለው ሁሉ እምነቱ በእግዚአብሔር ኃይል እንዲሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ እንጂ በሚያባብል ቃል አይደለም ብሎ ጳውሎስ ለቆሮንቶስ ሰዎች ሲጽፍላቸው ታያላችሁ። የሰው ሁሉ እምነት በምን ላይ? በእግዚአብሔር ቅባት ላይ። እንኳን እኔ የእግዚአብሔር አገልጋይ እንኳን እናንተ የእግዚአብሔር ሕዝብ የእግዚአብሔር አገልጋዮች ጌታችን ኢየሱስ ክርስቶስ እንኳን በዚህ ምድር ላይ ሲመላለስ ይሄ ከመለኮት ዓለም የሚመጣ የእግዚአብሔር መለኮታዊ ኃይል ወይም ቅባት አስፈልጎት ነበረ። ለዚህ ነው እግዚአብሔር ቃል ሲናገር እግዚአብሔርም የናዝሬቱ ኢየሱስን በኃይል ቀባው፣ እርሱም የታመሙትን እየፈወሰ የታሰሩትን እየፈታ። ማን ቀባው? እግዚአብሔር። ማንን ቀባው? የናዝሬቱን ኢየሱስ። ምን እንዲያደርግ? ሰዎችን እንዲፈውስ፣ የታሰረ እንዲበጥስ፣ መከራ የበዛባቸውን ሰዎች እንዲያሳርፍ እግዚአብሔር ቀባው ይላል። የአኖይንቲንግ ወይም የቅባት ፐርፐዙ ዛሬ ይዘ የመጣውን ቀንበር ለመስበር ነው እንጂ ለትርኢት አይደለም። አንተ እያለቀስ ትርኢት የሚሰራ እግዚአብሔር የለም። አንቺ እያለቀሽ መቼ ነው ይሄ ነገር ከላይ ላይ ዞር የሚለው፣ መቼ ነው የምፈወሰው፣ መቼ ነው እግዚአብሔር የሚጎበኘኝ እያልሽ እግዚአብሔር ትርኢት አይሰራም። ነገር ግን ይህን አሁን የነገርኳችሁን ቅባት ሲያመጣ ያለቀሽበት ነገር ከላይሽ ላይ ይነሳል። ስለዚህ ዛሬ የምስራች የታሰረ ነገር ያላችሁ፣ የምስራች የተጨነቃችሁ፣ የምስራች የእግዚአብሔር ቅባት እዚህ አለ። እያንዳንዳችሁ ዛሬ እግዚአብሔር አምላክ ይፈታችኋል እያልኩ ለምን ቢባል እግዚአብሔር ለሕዝቡ ሲራራ የሚሰጠው ምንም አይደለም፣ ሁሉን ማድረግ የሚችለውን የእርሱን መለኮታዊ ቅባት ነው። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ ያድርጉ። የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ።